ጤናስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንደምናላችሁ አሁን የእለቱን ዜና ይዘንላችሁ ቀርበናል ከዜናዎቹ ጋር መሰረት በዙ ላይ በመጀመሪያም ዋና ዋና ርዕሶቹን ይህ ወቅት የኢትዮጵያ ጊዜ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ በዩኒቨርሲቲዎች በተፈጠረው ሁከት የተሳተፉ 16 ተጠርጣሪዎች መያዛቸውን የፌደራል ጠቅላይ አቃቤ ሕግ አስታወቀ በኦሮሚያ ክልል በጥቅምት ወር በተከሰተው ግጭት 250 ተጠርጣሪዎች በቁጥጥር ስር ውለዋል ተባለ በሙስና ወንጀል የተመዘበረ 50 ሚሊዮን ብር ወደ መንግስት ካዝና ተመልሷል ተባለ በኢትዮጵያ ባለፈው አመት ብቻ ከ11 ሺህ በላይ ወገኖች በኤድስ ምክንያት ህይወታቸውን አጥተዋል ዋልታ አራት የተቋሙን ሰራተኞች ከስራ ማገዱ ተሰማ ወደ ዝርዝር ዜናው እናልፋለን ይህ ወቅት የኢትዮጵያ ጊዜ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ ባለፉት ሳምንታት በአማራና በኦሮሚያ ክልሎች ከፍተኛ ስራ ኃላፊዎች የንግድ ማህበረሰብ የማህበራዊ መገናኛ ብዙሃን አንቂዎች ወጣቶች የሃይማኖትና የማህበረሰብ አመራር አባላት መካከል ሲካሄድ የቆየው የሰላም ኮንፈረንስ ማጠቃለያ በአዲስ አበባ ሚሊኒየም አዳራሽ በዛሬው ዕለት ተከናውኗል። በፕሮግራሙ ላይ በክብር እንግድነት የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተናገሩት በአሁን ወቅት ኢትዮጵያ በዓለም አቀፍ ደረጃ ከፍተኛ እውቅናና ሽልማት እያገኘች ነው። ዛሬም የመጀመሪያውን ሳተላይት ወደ ህዋ ማምጠቋን ያወሱት ጠቅላይ ሚኒስትሩ ይህም የኢትዮጵያን ስም ከፍ ብሎ እንዲጠራ አድርጓል ብለዋል። በአገር በቀል የኢኮኖሚ ማሻሻያው ከአጋሮች በሚደረገው ድጋፍና መንግስት ፈሰስ በሚያደርገው በጀት የሚሰራው ስራ በጥቂት አመታት ውስጥ ለውጥ እንደሚያስገኝ አመልክተው ይህም ኢትዮጵያ በአፍሪካ አምስት ጠንካራ ኢኮኖሚ ካላቸው አገሮች አንዷ ያደርጋታል ብለዋል። የሰላም ኮንፈረንሱንም በተመለከተ ጠቅላይ ሚኒስትር ዶክተር አብይ አህመድ ሰላምን ለማምጣት ቁልፉ መቻቻል መሆኑን በማንሳት ህዝቦች ልዩነታቸውን አቻችለው ለሰላም መስፈን መስራት እንዳለባቸው ተናግረዋል። ዋልታ አራት የተቋሙን ሰራተኞች ከስራ አገደ። ዋልታ ሚዲያና ኮሙኒኬሽን ኮርፖሬት ከትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረሚካኤል ጋር በተያያዘ በተለቀቀው ሐሰተኛ መረጃ ከጉዳዩ ጋር ቀጥተኛ ግንኙነት አላቸው ብዬ የጠረጠርኳቸውን አራት የተቋሙን ሰራተኞች ከስራ አግጃለሁ ሲል ተናግሯል። በድርጅቱ በዋልታ ሚዲያና ኮሙኒኬሽን ኮርፖሬት የፌስቡክ ገጽ walta.info.com በታሳሶር መጀመሪያ ላይ ከትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረሚካኤል ጋር በተያያዘ ከተቋሙ እውቅና ውጪ ሐሰተኛ መረጃ ተለቋል ሲል ዋልታ ተናግሯል። ይህንንም ተከትሎ ተቋሙ ወዲያውኑ ለተፈጠረው ክስተት ይቅርታ መጠየቁ ይታወሳል። በኦሮሚያ ክልል በጥቅምት ወር በተከሰተው ግጭት 250 ተጠርጣሪዎች በቁጥጥር ስር ውለዋል ተባለ። በኦሮሚያ ክልል በተለያዩ ቦታዎች ጥቅምት 12 እና 13 ቀን 2012 በተከሰተው ግጭት 337 ግለሰቦች በወንጀሉ ተሳትፈዋል ተብለው የተጠረጠሩ ሲሆን ከነዚህ ውስጥም 250 ተጠርጣሪዎች በቁጥጥር ስር መዋላቸውን ጠቅላይ አቃቤ ሕግ ተናግሯል። የጠቅላይ አቃቤ ሕግ የህዝብ ግንኙነትና ኮሙኒኬሽን ዳይሬክተር በጉዳዩ ዙሪያ ዛሬ ለጋዜጠኞች በሰጡት መግለጫ በኦሮሚያ ክልል በተለይም በአርሲ ዞን ሰበታ ከተማ በአዲስ አበባ ዙሪያና በአዳማ ከተማ በተለያዩ ምክንያቶች ሃይማኖትና ብሔርን መሰረት በማድረግ በተፈጠሩ ግጭቶች በሰውና በንብረት ላይ ከባድና ቀላል ጉዳት መድረሱ ይታወሳል። እንደ ዳይሬክተሩ ገለጻ በእነዚህ አካባቢዎች በተፈጠረው ግጭት በርካታ የሰው ህይወት ማለፉን ጠቁመው ከ200 በላይ ሰዎች ላይ ከባድና ቀላል ያካል ጉዳት መድረሱን ገልጸዋል። ከዚህ ግጭት ጋር በተያያዘም 250 ተጠርጣሪ ግለሰቦች በቁጥጥር ስር ውለው ምርመራ እየተካሄደባቸው ነው ተብሏል። ከዚህም በተጨማሪ በከፍተኛ የትምህርት ተቋማት ላይ ብሔርን መሰረት ባደረገ መልኩ በተከሰተ ሁከትና ብጥብጥም በሰው ህይወት በአካልና በንብረት ላይ ከፍተኛ ጉዳት መድረሱን ዳይሬክተሩ ተናግረዋል። በኢትዮጵያ ባለፈው አመት ብቻ ከ11 ሺህ በላይ ወገኖች በኤድስ ምክንያት ህይወታቸውን አጥተዋል ተባለ። የፌደራል የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽህፈት ቤት እንደተናገረው በ2011 ዓመተ ምህረት ብቻ 11049 ወገኖች በኤድስ ምክንያት ህይወታቸውን አጥተዋል ብሏል። ከሟቾቹ መካከልም 58% የሚሆኑት ሴቶች ናቸው ሲል ተናግሯል። ከሟቾቹ ውስጥ 16.5% ያህሉ ደግሞ እድሜያቸው ከ15 ዓመት በታች የሆኑ ህጻናት መሆናቸውን ጽህፈት ቤቱ ተናግሯል።
የጽፈት ቤቱ ዋና ዳይሬክተር ዶክተር ጽጌሬዳ ክፍሌ እንዳሉት በቫይረሱ ህይወታቸውን ያጡት ወገኖች ተገቢውን የህክምና አገልግሎት ባለማግኘታቸው እንዲሁም ህክምናውን ጀምረው ያቋረጡ መሆናቸውን ገልጸዋል። በ2011 ዓመተ ምህረት አዲስ በኤችአይቪ ኤድስ ቫይረስ ከተያዙ 22985 ዜጎች መካከል 60 በመቶዎቹ ሴቶች ሲሆኑ ከዚህ ውስጥ 12 በመቶዎቹ ደግሞ እድሜያቸው ከ15 ዓመት በታች እንደሆኑ ተነግሯል። እንደ ሀገር በኢትዮጵያ የቫይረስ ስርጭት መጠኑ 0.91 በመቶ ሲሆን ይህም ወረርሽኝ ደረጃ አይደለም። ነገር ግን በክልሎች ላይ ያለው የስርጭት መጠን ወረርሽኝ በሚባል ደረጃ እንደሆነ ዳይሬክተሯ ተናግረዋል። በኢትዮጵያ 649,000 ወገኖች ከቫይረሱ ጋር የሚኖሩ ሲሆኑ በዓለም አቀፍ ደረጃም በየዓመቱ 1.7 ሚሊዮን ዜጎች በኤችአይቪ ህመም ይያዛሉ ተብሏል። የኢትዮጵያ የመሬት ምልከታ ሳተላይት የ700 ኪሎ ሜትር ጉዞዋን አጠናቃ የታሰበላትን ምህዋር በመያዝ መረጃ መላክ ጀምራለች ተባለ። ኢትዮጵያ ለመጀመሪያ ጊዜ የመሬት ምልከታ ሳተላይት ከቻይና ዋና ከተማ ቤጂንግ 400 ኪሎ ሜትር ርቀት ላይ ከሚገኘው የቻይና ሳተላይት ማስወንጨፊያ ጣቢያ ዛሬ ጠዋት መላኳ ይታወቃል። ይህችም ሳተላይት ወደ ታሰበላት ቦታ ደርሳ መረጃ መላክ መጀመሯ ተገልጿል። ሳተላይቷ ለግብርና፣ ለማዕድን፣ ለአካባቢ ጥበቃ፣ ለአየር ንብረት ለውጥ፣ ለመገናኛና ቴክኖሎጂ ለመሳሰሉት አገልግሎት መረጃ ለመስጠት የምትችል ናት ተብሏል። 21 ኢትዮጵያውያን ኢንጂነሮችና ሳይንቲስቶች በፕሮጀክቱ የተሳተፉ ሲሆን እነዚህ ኢትዮጵያውያን ቻይና ውስጥ ባካበቱት እውቀት ወደ ሀገራቸው ሲመለሱ ሳተላይቱን ሙሉ በሙሉ እዚሁ ኢትዮጵያ ውስጥ ሰርተው ለመልቀቅ እቅድ እንዳላቸው ተነግሯል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።